እሺ በስክሪኑ ላይ አሁን የምትመለከቱት ጥያቄ የሚለው approximate the square root of 45 to the hundreds place ነው የሚለው። ይሄ ማለት የስኩዌር ሩት ኦፍ 45 ን ዋጋ ለመቶኛ ቤቶች በማጠጋጋት ውጤቱን እንድናውቅ ነው እየጠየቀን ያለው። ስለዚህ ምን እናደርጋለን? ቀድሞ ያው እንደምናደርገው ስኩዌር ሩት ኦፍ 45 ማለት non perfect square ነው። ምክንያቱም የትኛውም whole number ወይም ደግሞ የትኛውም ሙሉ ቁጥር እርስ በርሱ ሲባዛ ወይም ደግሞ በሁለት ቢራባ 45 ነው የሚሰጠኝ ሙሉ ቁጥር ወይም whole number የለም። ስለዚህ ይሄ non perfect square ነው። non perfect square በሚሆንበት ጊዜ ደግሞ ምን እናደርጋለን ብለን ቀድሞ በነበረው ቪዲዮ እንደተማርነው ምን እናደርጋለን? square root ውስጥ ያለውን ቁጥር አሁን በዚህ ምሳሌ መሰረት 45 ነው። ከ45 immediate በታች ያለው perfect square የትኛው ነው? ከ45ስ በላይ ያለ immediate የሚመጣው perfect square የትኛው ነው ብለን ነው የምንጠይቀው። ስለዚህ እንደዛ ስናደርግ የምናገኘው ከ45 ወደ ታች ስንቆጥር የምናገኘው square perfect square የሆነ ቁጥር 36 ነው። 36 ነው ከ square root of 45 ወይም ደግሞ ከ45 square root ያንሳል። ከ45 square root ደግሞ የሚበልጠው immediate ወይም በቀጣይ የሚመጣው perfect square ደግሞ 49 ነው የሚሆነው። አሁን ሁለቱንም بنመለከት ይሄኛው የ ከ square root of 45 በታች ያለው square root of 36 6 ሲባዛ በ6 ወይም ደግሞ 6 ርቢ 2 ነው። ከ45 በላይ ያለው immediate perfect square root ደግሞ 49 ነው። እሱም ደግሞ 7 ሲባዛ በ7 ነው። ስለዚህ እነኚህ ውጤታቸው ይሄኛው 6 ነው ይሄኛው ደግሞ 7 ነው። ስለዚህ የ45 ስኩዌር ሩት ዋጋ በ6 እና በ7 መካከል ያለ ቁጥር እንደሆነ መገመት እንችላለን። ይሄ በመጀመሪያ ስሌታችን የምንገምተው ነው። ከዛ በኋላ ግን ቁጥሩ ማን ነው? 6 ነጥብ ስንት ነው? 6 ነጥብ 2 ነው? 6 ነጥብ 3 ነው? ማን ነው ቁጥሩ? ከ7 ያንሳል ከ6 ደግሞ ይበልጣል ነው የሚለን። ስለዚህ በደስመል ወይም ደግሞ በአስርዮሽ ያለ ቁጥር እንደሆነ እንረዳለን። ምክንያቱም ሙሉ ቁጥር አይደለም። ስለዚህ ምን እናደርግ? የበለጠ የሚቀራረብ ቁጥር ለማግኘት የሚለውን ነው የምናስበው። ስለዚህ ምን እናደርጋለን? አሁን እዚህ ጋር እንደምትመለከቱት 45 ከ36 በምን ያክል ይርቃል ብለን እናያለን። በ36 እና በ45 መካከል ያለው ልዩነት 9 ልዩነት ነው። 45 እና በ49 መካከል ያለው ልዩነት ደግሞ የአራት ልዩነት ነው። ስለዚህ ምን እናደርጋለን? እንደዚህ እንበል ከመጀመሪያው ከ36 45 የሚርቅበት ቁጥር 9 ነው ብለናል። ስለዚህ 9 እንጽፋለን። ከዛ ሁለቱ በሁለቱ መካከል ያለው ልዩነት ደግሞ ለምሳሌ ማለት ይሄ በ36 እና በ49 መካከል ያለው ልዩነት ስንት ነው ብለን ደግሞ ስንጠይቅ 49 ሲቀነስ 36 ማለት ነው እሱ ደግሞ 13 ነው። ስለዚህ ምን አደርጋለሁኝ? 9 ሲካፈል ለ13 አደርጋለሁ ሲካፈል። ይሄ ማለት ካልኩሌት ሲደረግ ወይም ስናሰላው የሚመጣው 0.69 ይሆናል። ይሄ ማለት ስናጠጋጋው ወይም ደግሞ approximately 0.7 ማለት ነው። ስለዚህ አሁን ምን አደርጋለሁኝ? ቅድም እንዳልኩት 9 ያልኩት እዚህ ጋር 36 ከ45 ያለውን ርቀት ነው። ስለዚህ አሁን ምን አደርጋለሁ? እዚህ ያገኘሁትን ስሌት ውጤት 0.7ን 6 ላይ እዚህ ጋር ደምረውና ያ ማለት ምን ይሰጠኛል? 6.7 ይሰጠኛል ማለት ነው። አሁን ምን አደርጋለሁ? 6.7 ስኩዌር ወይም ደግሞ 6.7 ርቢ 2 ወይም ደግሞ 6.7 እንደዚህ እናደርገው 6.7 ሲባዛ በ6.7 መስጠት ያለበት 45 ነው። ስለዚህ ያን ይሰጠኛል ወይ ብዬ ወደ ማጣራት ወይም ደግሞ ወደ ማስላት ይሄዳለሁ። ስለዚህ 6.7 ሲባዛ በ6.7 ምን ይሰጠኛል? 44.89 ይሰጠኛል።
አሁን 44.89 እኔ የምፈልገው ስኩዌር ሩት ውስጥ ያለው ቁጥር 45 ነው። ግን አሁን የሰጠኝ እዚህ ጋር 44.89 ነው። ስለዚህ አልደረስኩም ገና አሁን 45 ጋር። አሁንም ይቀረኛል። ስለዚህ ምን አደርጋለሁኝ? ትንሽ ከፍ አደርጋለሁ ቁጥሩን። ምን አደርጋለሁ? እስቲ እንደዚህ ልበል 6.71 ሲባዛ በ6.71 ስንት ይሰጠኛል ብዬ አሰላለሁ። ይሄንን ሳሰላ ደግሞ እናንተ ይሄን ቪዲዮ አቁማችሁ የማባዛትን የአስርዮሽ ማባዛትን ተጠቅማችሁ ማስላት ትችላላችሁ። የሚመጣው ግን መልሱ ምንድን ነው? 45.024 ነው የሚመጣው። አሁን እዚህ ጋር ከነበረን መነሻ ስኩዌር ሩት ውስጥ ካለው ቁጥር ጋር ብንመለከት ቀርቦታል። እዚህ ጋር ካለው ጋር ግን አሁንም እኩል አይደሉ። ይሄኛው ያንሰዋል፣ ይሄኛው ደግሞ ይበልጠዋል ከ45። ስለዚህ አሁን ምን አደርጋለሁኝ? አወዳድራቸዋለሁኝ። የትኛው ነው የሚቀርበው? ለስኩዌር ሩት ኦፍ 45 ቢ ነው የምነሳው። አሁን እዚህ ጋር እንደምትመለከቱት 6.7 ስጠቀም 44.89 ነው የመጣው። 6.71 ስጠቀም ደግሞ 45.024 ነው የመጣው። እዚህ ጋር አንሷል፣ እዚህ ጋር ደግሞ ትንሽ በስቷል። ስለዚህ ሳስቀምጥ እንዴት አስቀምጣቸዋለሁኝ? 6.7ን አስቀድምና 6.7 ስኩዌር አደርጋለሁኝ። ያንሳል ከሩት ኦፍ 45 ይበልጣል። አሁን እዚህ 6.7 አንድ ስለበለጠ ስኩዌር ሩት ኦፍ 6.71 አደርጋለሁኝ። እንደዚህ ነው የሚሆነው። አሁን ምንድን ነው የሚሆነው? ወይ ይሄንን እመርጣለሁኝ ወይ ይሄንን እመርጣለሁኝ። ግን እንትኔ ጥያቄ የሚጠይቀኝ የሚቀርበውን የተሻለ የሚቀርበውን በመቶ ቤት ያለውን ቁጥር ወቁ ነው የተባልኩት። ስለዚህ የትኛው ነው የሚቀርበው ብዬ ላለሁኝ። በጣም በቀላሉ ይሄንን የምታውቁበት 6.7ን ስንጠቀም 44.89 መጣ። 6.7 አንድን ስንጠቀም ደግሞ 45.024 መጣ። ስለዚህ ይሄን ምን አደርጋለሁ? በቀላሉ 45 ሲቀነስ 44.89 አደርጋለሁ። ይሄ ምን ይሰጠኛል? 0.11 ይሰጠኛል። ከዛ ደግሞ ምን አደርጋለሁኝ? እዚህ ጋር ሁለተኛውን ስሌት 45 ሲቀነስ 45.024 አደርጋለሁኝ። ይሄ ደግሞ ምን ይሰጠኛል? 0.024 ይሰጠኛል። አሁን በቀላሉ የምታደርጉት ነገር ይሄንን ቁጥርና ይሄንን ቁጥር ማወዳደር ነው። በእርግጥ ይሄኛው ቁጥር ሲሰላ የሚመጣው ኔጌቲቭ ነው። እዚህ ጋር ኔጌቲቭ አለው። ነገር ግን አሁን ኔጌቲቭ እና ፖዚቲቭ የሚለው ነገር አይደለም መወዳደር የምንፈልገው። የምንፈልገው የቁጥሩን ብቻውን ስለሆነ ይሄ ነው የሚበልጠው ወይስ ይሄኛው ነው የሚበልጠው ብለን እናሰላለን። እዚህ አሁን እዚህ ጋር ስንመለከት የ0.11 ነው። ይሄ ደግሞ 0.024 ነው። ከሁለቱ ቁጥሮች ትልቁ የመጀመሪያው 0.11 ነው። ይሄ የሚነግረን 0.11 ያክል ከምንፈልገው ወይም ደግሞ የ45ን ስኩዌር ሩት ነው የምንፈልገው። እሱን ለማግኘት እኛ መነሻ ብለን ቁጥሮች ካሰብናቸው በዚህን ያክል ይርቃል የእናንተ ቁጥር ወይም ደግሞ 6.7 ያላችሁት በዚህን ያክል ይርቃል እያለን ነው። ይሄ 6.71 ያላችሁት ደግሞ ለዚህ ስኩዌር ሩት በዚህን ያክል ርቀት ላይ ነው ያለው እያለን ነው። ስለዚህ የትኛው ነው ትልቅ ርቀት ያለው የትኛውስ ነው ትንሽ ርቀት ያለው ብለን ስናይ ይሄኛው ሁለተኛው ያለው ርቀት ከ45 ያለው ርቀት ይሄን ያክል ስለሆነ ትንሽ ስለሆነ እኛ ደግሞ ጥያቄያችን ቅድም እንዳልነው የጠየቀን በመቶ ቤቶች የሚቀርበውን ምረጡ ስለሆነ የተባልነው የምንመርጠው ይሄኛውን ይሆናል። ከ6.7 ይልቅ 6.71 ይሆናል ማለት ነው። ስለዚህ ከሁለቱ አሁን ምረጡ ተብለን ብንባል ያ ማለት ከ6.7 እና ከ6.71 ምረጡ ተብለን ብንባል የምንመርጠው የቱ ይሆናል ማለት ነው? 6.71 ይሆናል ማለት ነው። ችኛቷ